በአካባቢያቸው የህዝብ ቤተ መጻሕፍት መገንባቱ የተሻለ ውጤት እንዲያስመዘግቡ እንደረዳቸው በወልቃይት ጠገዴ ሰቲት ሁመራ ዞን ቃብቲያ ሁመራ ወረዳ የአዲ ሀርዲ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። በውጭ አገራት የሚኖሩ የአካባቢው ተወላጆችን በማስተባበር የቤተ መጻሕፍቱንና የትምህርት ቤቶችን ቁሳቁስ ለማሟላት በትኩረት እየተሰራ መሆኑን የዞኑ ትምህርት መምሪያ አስታውቋል። ያየፈንቴ ዝርዝር ዘገባ አለው። በወልቃይት ጠገዴ ሰቲት ሁመራ ዞን በቃብቲያ ሁመራ ወረዳ በአዲ ሀርዲ ከተማ 2015 ከ6.7 ሚሊዮን ብር በላይ በሆነ ወጪ በአቶ ማሩ አምዶም የህዝብ ቤተ መጻሕፍት ተገንብቶ አገልግሎት መስጠት መጀመሩን መዘገባችን ይታወሳል። እኛም ቤተ መጻሕፍቱ ለአካባቢው ተማሪዎች ምን አስተዋጽኦ አደረገ ስንል ከአዲ ሀርዲ ሁለተኛ ደረጃ ትምህርት ቤት ተማሪዎች ጋር ቆይታ አድርገናል። በአካባቢው የህዝብ ቤተ መጻሕፍት ባለመኖሩ ምቹ የንባብ ቦታ በማጣት ይቸገሩ እንደነበር ተማሪዎቹ አንስተው የቤተ መጻሕፍቱ አገልግሎት መስጠት ለውጤታማነታቸው እገዛ እያደረገ መሆኑን ነግረውናል። እንደምታወቀው ከአሁን በፊት ላይብራሪ አልነበረ። ከዛ ከብዙም ጫጫታ ምናምን ስለሚበዛ እኛም ጸጥ ባለ ቦታ ለማንበብ እንቸገር ነበረ። ከቤትም በአካባቢውም ወጥቶ ለማንበብ እንቸገር አደል። የመከፈቱ ለእኛ ጥሩ እድል ነው። ቤተ መጽሐፍቱ ከትምህርት ቤት የማይገኙ ብዙ አዳዲስ መጽሐፎች አሉ። እሱንም በማንበብ እኛ ከፍተኛ ውጤት እናመጣለን ብለን እናስባለን። ቤት ለማጥናትም ጫጫታ ምናምን ስላለን ጫካ ላይ ለማጥናት አስቸጋሪ ነው። ይሄ ቤተ መጻሕፍት በመሰራቱ ለኛ ትልቅ ጥቅም ያለ ጸጥ ያለ ቦታ ስለሆነ ማለት ያው በትምህርቴ ውጤታማ እንደሆነ አድርጎኛል። የቤተ መጻሕፍቱ መገንባት ለመማር ማስተማሩ ሂደት ውጤታማነት የበኩሉን ድርሻ እየተወጣ እንደሚገኝም የትምህርት ቤቱ መምህራን አንስተዋል። ከዚህ እንኳን የማይገኙ መጻሕፍት ቢኖሩ ከዛ ሄደው ሰርች አድርገው የመፈለግ እድሉ ይፈጠርላቸዋል ማለት ነው። ሲቀጥል ለመማር ማስተማሩ ያለው ምቹነት ምንድነው? እነሱ እንኳን ጥያቄዎችን በማንሳት ለመምህራን በማምጣት ሌላ እንትን እውቀትን የማግኘት ስራ ይይዛሉ ማለት ነው። በተጨማሪ ከቴክስቱ በተጨማሪ በማንበብ እኛም ጊዜያችን ይቆጥባሉ፣ እንደዚሁ ጉልበትም እየቆጠቡ ነው ማለት ነው። አሳይመንትም ሲሰጡ ወይም ሌላ ነገር ጥያቄ ሲሰጡ ወደ ሪፈር እንዲያደርጉ ትልቅ ሚና አለው ብዬ ነው ማስብ። ለመምህራን የሚጠቅመው ጠቀሜታ ምንድን ነው? አንደኛ ማንበብ የተለያዩ ታሪካዊ መጽሐፎች እንድናነብ ያደርጋል። እኛ ቴክስት ነው የምናስተምረው። ከዚህ ላይብረሪው ያልተሟላ መጽሐፍ ቢኖረው ከዛኛው ደግሞ የመጡት መጽሐፎች የተሻሉ ስለሚሆኑ ያን ሪፈር በማድረግ ለእኛ የተሻለ እገዛ ያደርጋል። የወልቃይት ጠገዴ ሰቲት ሁመራ ዞን ትምህርት መምሪያ ኃላፊ ገብረ ማርያም መንግስቴ በዞኑ 98993 ተማሪዎች ትምህርታቸውን በመከታተል ላይ እንደሚገኙ ገልጿል። በአካባቢው የህዝብ ቤተ መጻሕፍት ባለመኖሩ ለተማሪዎች ውጤታማነት እንቅፋት ፈጥሮ እንደነበረ አንስተው የቤተ መጻሕፍቱ መገንባት የተማሪዎች ውጤት እንዲሻሻል እገዛ እያደረገ ነው ብሏል። ቤተ መጻሕፍት የተሟላ ባለመኖሩ ተማሪው የማንበብ የማጥናት ልምዱና ባህሉ የወረደበት ስለነበር ለውጤታማነት መቀነሱ አንዱ ምክንያት ነው የነበረው። ስለዚህ የቤተ መጻሕፍት በተማሪዎች እውቀት አመለካከት ላይ ብዙ ጫና ሊፈጥር የሚችልበትና የዛ አካባቢ ተማሪዎቹ ብዙ ለውጥ እያሳዩ ያለበት አልባሌ ቦታ ሲውሉ የነበረው ቤተ መጻሕፍት ላይ የማንበብ ባህላቸው እየዳበረ ያለበት በእውቀት ደረጃም በራሱ ብዙ ለውጦች እና መሻሻሎች ያለበት ሁኔታዎች አሉ። በውጭ ሀገራት የሚኖሩ የአካባቢው ተወላጆች ለጎበዝ ተማሪዎች የገንዘብና የቁሳቁስ ድጋፍ በማድረግ ውጤታማነትን እያበረታቱ እንደሚገኙ ገልጸው በቀጣይ ከአጋር አካላት ጋር በመሆን የቤተ መጻሕፍትና የትምህርት ቤቶች ቁሳቁስ እንዲሟላ በትኩረት እየተሰራ መሆኑን ተናግሯል። በተለይ ቤተ መጻሕፍቶች፣ ቤተ ሙከራና ላብራቶሪ በአግባቡ ማስተማር ካልቻልን በተግባር ትምህርቶች ማስተማር የምንችልበት እድሎቹ በጣም ጠባብ ናቸውና ይህንን ለማድረግ ከውጭ ያሉ ባለሀብቶችን የዚህ አካባቢ ተወላጆችን ምንድን ነው ክፍተት ያለብን የሚሉ ለቅመን በመስጠት አሁን እነሱ ወደ 90% አካባቢ ለመፈጸም ርብርብ የተደረገበት ሁኔታዎች አሉ። ከብዙ ሰዎች ጋር ለመነጋገር እየሞከረ ነው። ሌሎች አካባቢም እንዲህ አይነት ሰዎች ወርደው አካባቢያቸው ማልማት የሚቻልበት መደገፍ የሚቻልበት እድሎች እንዲኖሩ የሁላችን ርብርብ መኖር መቻል አለበት። በዞኑ 193 ትምህርት ቤቶች ተማሪዎችን ተቀብለው እያስተማሩ እንደሚገኙ ከዞኑ ትምህርት መምሪያ የተገኘው መረጃ ያመለክታል።